የጂን ካጥቃላይ ሆስፒታል ከዚህ በፊት ከክሊኒክ ደረጃ ጀምሮ ራሱን ያሻሻለና ያደረጀ ባሁን ወቅት ያጥቃላይ ሆስፒታል የሚል ሲያም ያግኝቶ አገልግሎት እየሰጠ የሚገኝ ሲሆን በዞኑ ብቻኛው ሆስፒታልም ነው። ሆስፒታሉ ከ1 ሚሊዮን በላይ ለሚሆኑ ዜጎች አገልግሎት እየሰጠ እንዳለ የተናገሩት የሆስፒታሉ ዋና ስራ አስኪያጅ አቶ ማቴዎስ ጋርሾ ችግሮቹንም አብራርተዋል። ሆስፒታሉ ውስጥ የምርመራ ማሽኖች በበቂ ሁኔታ የሉም። ለምሳሌ ሲቲ ስካን፣ ኤምአርአይ እነዚህ ማሽኖች የሉም። እነዚህ ማሽኖችን ለመግዛት በቂ ደረጃ ያዝናቸው ነገሮች አሉ፣ ግን ፈጥኖ እነዚህ ነገሮች ላይ መሄድ ይጠይቃል። ከ335 ሚሊዮን በላይ ቅድዘን እየሰራን ነው ያለው። በአሁን ወቅት ሆስፒታሉ ከፍተኛ የሆነ የመድኃኒት እጥረት ችግርና ከዚህ ጋር በተያያዘ ሌሎች ግብአቶች አለመኖር ተገልጋዩ እንዲማረር ምክንያት ሆኗል። በአንዳንድ አገልግሎቶች ደግሞ ለውጥ መኖሩንም ነዋሪዎች ይናገራሉ። ከዚህ ቀደም ሲል የምርመራ ጉዳይ፣ የካርድ ጉዳይ በጣም የተጎዳው ክፍል ሲመጣ ብዙ ህዝብ ወደ ግል እየሄደ ይህንን ሆስፒታል ባንታከም ይሻላል የሚል ሀሳብ ነበርና አሁን ደግሞ ከተወሰነ ጊዜ ሰዓት ጀምሮ ጥሩ ነገሮች ይታያሉ። ለአገልግሎት መጥተ የህክምና ባለሙያተኞች ሁሉንም ነገር ትሪት አድርገው፣ ግን መድኃኒት ስትፈልግ መድኃኒት የለም በስቶር ውስጥ። አጠቃላይ መድኃኒት ሄደ የምትገዛ የምትጻፍልህ ውጪ ነው፣ ከውጪ ነው። አንድ ለከፍተኛ ወጪ የተዳረገ ነው ያለው ህዝቡ። እነ ወደ ውጪ ሄዳችሁ ግዙ በሚባልበት ሰዓት ከገጠር የሚመጣው ህብረተሰብ በጣም የተሰቃየ ነው ያለው። እኔ መንግስት፣ የዞኑ መንግስት ወይም ሆስፒታሉ አስተዳዳሪ ለዚህ መፍትሄ ቢፈልግለት መልካም ነው እንምለው። የተገልጋዩ ቅሬታ ትክክል መሆኑን አምነው ችግሩንም ያብራሩት የጂንካ አጠቃላይ ሆስፒታል ሜዲካል ዳይሬክተር ዶክተር ተስፋዬ ኢየሱስ ተፈራ ናቸው። እኛንም እንደ ተቋም መሪ አንገት የሚያስደፋን ነገር ቢኖር በተለይ በአሁኑ ጊዜ የግብዓት አቅርቦት ነው። በተለይ መድኃኒትና የላቦራቶሪ ሬጀንቶች እጥረት እጅግ በጣም በከፋ ሁኔታ አለ። ያው አጋጣሚ ሆኖ የእኛም ነባራዊ ሁኔታ ብቻ አይደለም እንደ ሀገርም እንደ ክልልም ያለ ተግዳሮት ነው። ግን በዋነኛነት በተለይ የሄልዝ ኬር ፋይናንሱ እንደ ጤና ተቋማት በጣም እየተጎዳ ነው ያለው። በተቻለን አቅም ግን ለመፍታት ጥረት እያደረግን ነው። ገንዘብ ሰብስበን በቅርቡ እናመጣለን ብለን እናስባለን። ከዛ በተጨማሪ የቀይ መስቀል መድኃኒት ቤት ግቢያችን ውስጥ ለስራ ለማስጀመር ሞክረናል። በዋነኛነት የመድኃኒትና የላቦራቶሪ አገልግሎት አቅርቦት ችግር ነው። እሱን እንግዲህ በቀጣይ ቀስያ በተቻለን አቅም ለመፍታት እንሞክራለን። እስካሁን ለነበረው ትዕግስት፣ እስካሁን ለነበረው ችግርም እንደ ተቋም ህብረተሰቡን ላቅ ያለ ይቅርታ እንጠይቃለን። ሆስፒታሉ የተለያዩ አገልግሎቶችን ለመስጠት የሚጎላቸው ግብዓቶች መኖሩን የደቡብ ኦሞ ዞን ዋና አስተዳዳሪና የሆስፒታሉ ቦርድ ሰብሳቢ አቶ ኒጋቱ ዳንሳ ገልጸው ተቋሙ ከዞኑ አልፎ ለአጎራባች ጭምር አገልግሎት እየሰጠ ይገኛል ብለዋል። በአጠቃላይ ሆስፒታል ደረጃ ሊሰጡ የሚገቡ አገልግሎቶችን በተሟላ መልኩ ለመስጠት የሚጎላቸው ነገሮች አሉ። እዚህ ብዙ ኬንያውያን እዚህ መጥተው ይታከማሉ። በደቡብ የኢትዮጵያ አቅጣጫ በርካታ ዜጎች መጥተው የሚታከሙበት፣ ደቡብ ኦሞ ህዝብ ሪሊፍ የሚያገኝበት፣ የጎራማች ህዝቦች የሚታከሙበት ትልቅ ሆስፒታል እንዲሆን ይጠበቃል። ይሄን ለማሟላት ዞኑ የሚችለውን እያደረገ ነው፣ ክልሉም እየደገፈ ነው እስካሁን ድረስ ያለው። ከዚህ በኋላም የበለጠ መደገፍ ይኖርበታል ብለን እንጠብቃለን። የሆስፒታሉን ደረጃ ከአጠቃላይ ሆስፒታል ወደ ኮንፈረንሲቭ ለማሳደግ እየተሰራ ስለመሆኑም ዋና አስተዳዳሪው ተናግረዋል። አጠቃላይ ዞናል ሆስፒታል ብቻ ሳይሆን ኮንፈረንሲቭ ሆስፒታል መሆን መቻል አለበት ነው ጅንካ። ለምን ከዚህ አርባ ምንጭ፣ ከዚህ ሶዶ፣ ከዚህ ሀዋሳ፣ ከዚህ አዲስ አበባ የትራንስፖርት ወጪው፣ የመንገዱ አክሴሲቢሊቲ ብዙ ቻሌንጅ አለው። ሶስት ዜጎች ከተለያየ አቅጣጫ ከዳሰነች 200 ኪሎ ሜትር ከዚህ ድረስ መጥቶ ከሰላማጎ 115 ኪሎ ሜትር እዚህ ድረስ መጥቶ ሰው ህክምና እንደገና ወደ ሌላ ቦታ ሪፈር ሲደረግ የሚኖረውን መንገላታት፣ ሊድን ይችል የነበረ ነፍስ መጠፋት ስናስብ ይህን ሆስፒታል ከማሳደግ ውጪ ምርጫ የለንም ማለት ነው። የሆስፒታሉ ቦርድ አመራር አባላት በተቋሙ የተለያዩ አገልግሎቶችን በስፍራው በመገኘት መስክ ምልከታ ያደረጉ ሲሆን ከአምስት ሚሊዮን ብር በላይ ወጪ ተደርጎ እንዲያድስ የተጠገነውን አዋቂ ተኝቶ ህክምና ክፍልን መርቀው ከፍተዋል።